የፋና ቀለማት ቀለም ከሆኑ ጉዳዮች መካከል አንደኛው ሙዚቃ ነው ሙዚቃ በጣም ተወዳጅ ነገር ነው በሀገራችንም በአለም አቀፍም ደረጃ ካነሳን ብዙዎች ደግሞ እንግዲህ ስራይ ብሎ ይሄን ያደርጋሉ ያዳምጣሉ በየጊዜው ደግሞ አዳዲስ አልበሞች አዳዲስ ሲንግል ሙዚቃዎች ሲወጡ በጣም ደስ ብሎን ፈልገ ሰማቸው ይሆናል ማለት ነው ዛሬ በፋና ቀለማት እንግዳ ብዙ አለ ስንል ነበረ የሙዚቃ እንግዳ ይዘን ተገኝተናል ጥቂት መረጃዎች እናካፍላችሁና ጥያቄዎችን እያነሳ እንጫወታለን አብራችሁ እንድትቆዩ እንጋብዛለን መረጃዎች እናካፍላቸው እዚህ ስቶሪያችን ስለ ሙዚቃ ልናነሳ እንግዳ ጋብዘናል በቅርቡ የቱጋና የተሰኘ የግሉን አልበም ለአድማጭ አድርሷል አልበሙ 13 ሙዚቃዎች አሉት በግጥምና ዜማ ጋፋዮ ይልማ ገብረ አብን ጨምሮ ወጣት ግጥምና ዜማ ደራሲዎች አቀናባሪዎች ተሳትፈውበታል በሙሉ አልበሙ ሀገራዊና የፍቅር ይዘት ያላቸው ሙዚቃዎች ተካተውበታል የኢትዮጵያን ቅኝቶች ከዘመናዊ ሙዚቃ ስልቶች ጋር በማዋሃድ አዲስ ነገር አሳይተዋል ከአልበሙ ደግሞ እንጥቀስ ካለን ጉምና የልቤ ዜማ ሙዚቃዎች ቀደም ብሎ ቪዲዮ ክሊፕ ተሰርቶላቸው የነበሩት ናቸው ተመልካቾቻችንም ተመልክተውታል ብለን እናስባለን በመካኒስታ ሴሚናር ጃዝ ስኩል ድረም የሙዚቃ መሳሪያን ተምሯል እንግዳችን ከዛ ባሻገር ደግሞ ተማሪ ያለ ከጓደኞቹ ጋር በተለያየ ኤምባሲም ጭምር እየሄደ ሙዚቃዎችን ይጫወት ነበረ ይሄም እንግዲህ በጣም ትልቅ መንገድ እንደሆነ ማንሳት እንችላለን ዜብራ ፊውዥን የሃና ጃኖ ባንድ በጣም ከሚጠቀሱት ከቆየባቸው ጉዳዮች መካከል ማንሳት እንችላለን በተለየ ደግሞ ጃኖ ባንድ እናንሳካልን ከጓደኞቹ ጋር ኤርታል የተሰኘ በጣም ተወዳጅ አልበን ብዙዎቻችን ናፍቀን የሰማነውን አልበም ማንሳት እንችላለን ለራስ ነው የተሰኙም እንዲሁ ተጠቃሽ አልበሞች ናቸው እነዚህ በሮክ ስልት ከሚታወቁ ጃኖ ባንዶች ጋር ብዙ ሰርተል ጥቂት መለስ ብለን እሱንም እንጨዋወታለን። አሁን በአዲስ አልበም የተገናኘ ተገናኘ ነው ስለ አልበሙ ጥቂት መረጃዎች አሉ እሱን ተካፍለን ስንመለስ ከእንግዳችን ጋር እንገናኛለን ሲሰራ በከፊሉ እንግዲህ እኔ እዛ ላይ ተሳታፊ ሆኝ ያለው እና ቅንብሩም የዜማዎቹም ጠቅላላዎችን አዳምጫቸዋለሁ ግጥሞችም ንትን አዳምጫቸዋለሁ እና ከዚህ የተገነዘብኩት ነገር ምንድለው እሱ አንደኛ ነገር የግጥሞቹ በሳል ግጥሞች መሆናቸው መልክታቸው በጣም የሚመስጡ መሆናቸው እና ይሄ ዝም ብለ የምትሰማው ነገር ሳይሆን ደጋግመ ሰምተ ካለው ነባራዊ ሁኔታ ጋር አገናዝበ አንድ አይነት ግንዛቤ የሚሰጡ አይነት መልክቶች ነው ያስተላለፈው በእኔ አስተያየት ዲበክሉ አሁን ካሉ ወጣት ድምፃውያን ትልቅ ቦታ በጣም አድናቂው ነኝ እና ታለንት በጣም አለው እና ይሄ አልበም ሙዚቃውን የዲቨን ታለንት በደንብ ዲስፕሌ ያደርጋል ወይም በደም ያሳያል ምክንያቱም ብዙ አይነት ስታይሎች ያሉበት ለሁሉ ሰው የሚሆን ከወጣት እስከ አዛውንት ድረስ ላለ ሰው የሚሆን አይነት ሙዚቃ አለ ዲቫ ድሮም ድምፁ በጣም መረዋ ነበር አሁን እንዲያውም ሞር ማቹር አድርጎ በጣም ደስ የሚል ድምፅ ነው ያለው እና የሰማዋቸው ዘፈኖች በጣም በጣም ደስ የሚሉ ናቸው እና ምንም ጥያቄ የለኝም እንደሚወደድ ያገሬ ውባለም ቆንጆ አስተዋይ የጨዋ ቁንጆ Badanda tai bing damo, le bishka ba her ma do ne wadani, wadani, kanchi wadji, malani, ya wanzishnij neng yalku.

አረና ረና አረና ወደኔ እንንቺ ላላይ ይላላይ ያለው ረኔ በጣም እናመሰግናለን እንኳ ንደና መጣ በክሉጣም ስ ብሆናል ስለመጣ እናግናለ እንግዲህ ዛሬ የተገናኘ ነው ስለ አዲሱ አል በስፋት ለናወራ ነው የቱ ጋር ነህ ነው በክሉ ታፈሰ የቱ ጋር ነህ ከሚለው አሁን እንግዲህ ፋና ስቱዲዮ ውስጥ ላይቭ ቀጥታ ከተመልካቶች ጋር ከአድማጮች ጋር እየተገናኘን በተረፈ ግን ያው አሁን ያለውበት ሁኔታ የቱ ጋ ነው የሚለውን ሀሳቡ ሲጀመር በህይወትህ የቱ ጋ ነው የሚለውን ጥያቄ ለማሳየት ነው በህይወታችሁ እናንተም የቱ ጋ ናችሁ የዛሬ አመት የቱ ጋ ነ ትላንት የቱ ጋ ነ ብቻ የዛሬ አስር አመት እያልክ ዛሬ ደግሞ ምኑ ጋ ነ ያለሁ ና የቱጋንን እንደ ግለሰብ እንደ ሀገርም እንደ መንገድ ራሳችን መጠየቅ እንችላለን ና እኔ ፐርሶናሊ ያው ጃን ውስጥ ነው ብዙ አመት ኦሞስት ወደ አስር አመት ስንጫወት ሰውም የሚያቀኝ ግን አሁን የራሴን አልበም የመጀመሪያ አልበሜን ይዤ ከህዝብ ጋር እንደገና እንደ አዲስ የተዋወቅኩበት ነው በአዲስ ስታይል በአዲስ አቀራረብ ነው እንግዲህ አልበሙን ይዤ መጣት። በሙዚቃዎቹ ደግሞ ጋር እንዳለው ለማሳየት እየሞከርኩ ነው ማለት ነው ቆንጆ ነው በጣም በህይወት መካከል ጥያቄ ቆሙ ብሎ መጠየቅ በጣም መልካም ነገር ነው በዛም ጥሩ ርዕስ ይመስለኛል ቀደም ሲል ጥቂት ዲበን ካስተዋወቅ ነው በኋላ የሙዚቃ ባለሙያዎቹ ሀሳብ ሲያጋሩ ነበር እና እነሱ እንግዲህ በጥቂቱ ማሳያ ተደርገው ሊነሱ ይችላሉ ግን የቱ ጋር ነህ የሚለው አልበም እንግዲህ አድማጭ ጋር ደርሷል እንዴት አገኘኸው ምላሹን እስካሁን ባለው ተመልክተ ከሆነ በጣም ነው ደስ የሚለው እንደምታዩት እዛም በቲቪ አሁን ስናያቸው የነበሩት አስተያየት ሲሰጡ ያየናቸው ሰዎች ትልልቅ ሙዚቀኞች በጣም ፕሮፌሽናል በጣም ማከብራቸው ከልጅነት እስከ ውቀት ድረስ እያየናቸው ያደግን በእነሱ ብዙ ትምህርት የተማርን ሰዎች ናቸው እና እነሱም አዳምጠውት በቃ እንዴት ነው አፕሩቫል ነው የሚባሉ እንደዛ ሰጥተውኝ እንደገና ደግሞ የተወሰኑትም እንደነ ጆቫኒ ሪኮ ያሉት ቤዝ ጊታር ላይ ተሳትፈዋል እና እንደ ኤልማ ገብራ በጣም በጣም ጥሩ ጥሩ ትልቅ ስም ያላቸው ሙዚቀኞች አቀናባሪዎች እንደ ያምሉ ሞላ ብቻ ተሳትፈዋል ና እዚህ ላይ ሰው ሲያገኘው የመጀመሪያ አልበሜም እንደሆነ መጠን ኤክስፔክት ካደረገው ትንሽ ጃኖ ውስጥ የለመደው የኔ የሙዚቃ ስታይል አለ ከዛ ኮምፕሊት የወጣና ተለያዩ ስታይሎችን የሚነካ ሙዚቃ ነው ያቀረብኩት ና በጣም በጣም ደስ የሚል ልብ የሚያሞቅ አፕሪሽሽን እና አድናቆት በጣም አግኝቻ ያለው ከብዙዎቹና ና በጣም በጣም ደስ የሚል ስሜት ነው ያለው አሁን አመሰግናለሁ አልበ በጣም ብዙ ድካም ያለበት ደሞ ይበለጠ እየተደመጠ ሲመጣ የበለጠ ሰዎች መድረስ እድሉ ከፍተኛ ነው የሚሆነው ጎበዝ ሙዚቀኛ ለመሆን ብዙ መሰረቶች አሉት እና ያንተ የሙዚቃ መሰረቶች ደግሞ ምንድን ናቸው ለምሳሌ ዲበክ ሁሉ የሚታወቀው ከሙዚቀኛነት ባሻገር የሙዚቃ መሰረ ተጫዋች ም ድራም ትጫወታለ የእንግሊዝኛ ሙዚቃዎች ትሞክራለ በተለያዩ ቦታዎች እነዚህን የተለያዩ የሙዚቃ ስልት አጫዋወቶችን ትጫወታለህ ለምሳሌ ከሄኖክ ፕራስ ሩም ላይ የተጫወጥከው በጣም ደስ ይላል ሚሚጣምቆጆ እና በጣም ደስ ይላል እና የዲበክሉ መሰረቶች ምንድ ናቸው የሚለውን ናን ያው መሰረቱ ያው መጀመሪያ ስጦታ ሊኖር ይገባል ከእግዚአብሔር የሚሰጥ ስጦታ ነው እሱን በእርግጠኝነት ማወቅ ያስፈልጋል ብዬ አምናለሁ ከዛ በተረፈ ደግሞ ኢንስፓየር የሚያደርጉ ወይም ደግሞ እንደ ሮል ሞዴል አድርገን የምንወስዳቸው በህይወታችን ውስጥ ሰዎች ይኖራሉ ለእኔ የመጀመሪያው ሮል ሞዴሌ አጎቴ ነው ኪቦርድ ተጫዋች ነው እንደዚሁ ከነ ሄኖክ ተመስገን ጋር ከና በጋዝ ጋር አስቴ ጥላሁን ብዙ ትልልቅ አርቲስቶች ጋር አለም ላይ ቱር አርገዋል ሙዚቃ የራሱም የመጀመሪያ አልበሙ ትዝ ይለኛል ክላሲካል አልበሙ እንደዚህ ግራንድ ፒያኖ ላይ እንደዚህ ተደግፎ ትንሽ እነዚህ እነዚህ ከፎቶ ጀምሮ ነው ኢንስፓየር የሚያደርገው እና እዛ ኢቨን ቤት ውስጥ ያመጣ ነበረ ኒያቴ ጋ ነው የእሱ አባት ጋር ኢንስትሩመንቶች ከውጭ በሚመጣበት ሰአት ይዞ ይመጣል ኪቦርድ ቤዝ ጊታር ባልጫወታቸው እንኳን የሆነ ዝንብዬ ከፋፍቼ በጣጠሽበት ጋለው ቤዝ ጊታር ስትሪንጎች ምናምን ነው ስሜቱ ስላለ ማለት ነው ከዛ ባለፈ ደግሞ ናራሊ እንዲሁ በራሴ እግዜር የሰጠኝ አሁን ምስጠታ ድራም መጫወት ነው በራሴ ነው ብዙን ነገር እንትን ያደረኩት ከዛ በኋላ ነው እንደነ ተፈሪ መኮንን ድራም አስተማሪ ሆኖ እዛ ሴሚናሪ ስኩል የተማርኩት እና መጀመሪያ ያው እንደዚህ አይነት ኢንስፓይሬሽኖች ያስፈልጋሉ ለመጀመር ሙዚቃ ሙዚቃውስ ለመግባት ከዛ በተረፈ ግን ያው ኤግዚስት ጾታ ነው መግቢያችን ላይ ስናስተዋውቅ ጃኖን ስናነሳ ነበረ በጣም ትልቅ አስተዋጽኦ እንዳለው አንተም በተደጋጋሚ የምታነሳው ነገር ነውና በሰዓቱ ኤርታሌ ሲወጣ እንደስሙ በጣም ሙቀት ያለው ሮክ ነው ደስም ይል ጊዜ ነበር እሱና ከዛ ከሮክ ስሜት ደግሞ አሁን እንዳልከው በጥቂቱ ያንሳው ጉዳይ ነበርና ሌላ ነገር ይዞ መምጣት ምን አይነት ፈተናዎች ምን አይነት በጎ ነገሮች ነበሩት ሂደቱ እሱ ላይ ነገር ይሄኛዋል እንግዲህ ው እንደ ግሩፕ ስትሰራ ና በግል ስትሰራ በጣም ልዩነት አለው ያው እንደ ኤክስፔሪንስ ኢንዱስትሪ ውስጥ ብዙ ጊዜ ስለቆየን አዲስ የማይሆኑብን ብዙ ነገሮች ይኖራሉ ያው ን ምናምን አወጣጡ ነው ኤቭሪቲንግ አካሄዱ እናቀዋለን ግን ከዛ ውጪ ግን በራስ አሁን በግል ሲሆን በራስ የምትወስናቸው ውሳኔዎች ናቸው በብዛት ያሉት ልት ሳሳትም ልክ ልትሆንም ትችላለ በግል ብቻ ስትወስን በግሩፕ ሲሆን ግን አሁን ሶስታችን ሆነ ስንወስን አንድ ነገር ላይ እኔ ብሳሳት አረ ሁለታችሁ ከተስማማችሁ የኔን ሀሳብ የማስቀየር አቅም ይኖራቸዋል ወይ እንደዛው እና በአንድ ውስጥ ጃና ውስጥ በነበርንበት ሰአት ሙዚቃ ሙዚቃ ሲሰራ አንዱ ሙዚቃ ግጥሙ ሲሰራ ዜማው ሲሰራ ሙዚቃ አሬንጅመንቱ ጭምር ስንሰራ አንድ ላይ እንደዚህ ቢሆን እንደዛ ቢሆን ድራም ፓተርኑ እንደዚህ ቢሆን ጊታሩ እንደዛ ቢሆን ዜማው ጊታሪስቱ ተነስቶ ዜማው እንደዚህ ቢሆን የኔ ፓርት ነው የእንተ ፓርት ነው ብቻ አይባልም ሰው ሁሉም ለዛ ሙዚቃ የጋራ ሪስፖንስብሊቲ ስላለብን አስተዋጽኦ እናደርግ ነበር ሰው አሁን ሁላችንም ያው በብዛት የግላችን ስራ እያወጣ ነው ሀይሉ ብቻ ነው የቀራ እሱም እንግዲህ ያወጣል አሁን በቅርቡ በራሳችን የመወሰን ቻንሱ ከፍተኛ ነው ግን ከጀርባ አሁንም ቢሆን ሰዎች አሉ እንደ ሳሚ ጃኖ ጃኖ ማኔጀር ሳሚ አለ በስፒሪቹዋሊ በሁሉም ነገር የሚደግፈኝ እንደገና ደግሞ በጣም የማይጠበቅ ሰው የማያስበው ነገር ሌላ ምድ ነው የጃኖ ስቱዲዮ ባለቤት አለ አንድ ዘካሪያስ የሚባል ሁሌ ነው ስሙን መጥቀስ የምፈልገው በሄድኩበት ሁሉ ምክንያቱም ቤቱን ጃኖ ስቱዲዮን ካያችሁት በጣም ዲኮሬትድ ነው በአርት በፔንቲንግ በ የሙዚቃ የአርት ኢንቫይሮንመንት አለው ክሬቲቪቲ ለፈጠራ የሚጋብዝ እና ያን ሁሉ ሲደረግ እንደፈለግን አርገ የሱን ቤት ማለት ኛ ን ቤት ነው የሚመስለው ግን በቃ ያን ያህል አምኖብን ይህንን ሲያደረግ ይህም ራሱ ይረዳል ምክንያቱም ጠቅላላ የሙዚቃ አሁን ስፔሻል ይሄ አልበሜ ክሬቲቪቲ ሀሳቦቹ የተጀመሩት እዛ ስቱዲዮስ ቁጭ ብለን ነው ከዛ በኋላ ነው ወደ ሙዚቀኞቹ ወደ ገጣሚዎቹ የምንወስደው ና እሱን ስለፈቀደልን በጣም ማመስገን እንፈልጋለሁ ሌላ ኤርሚያስ አመልጋለ እንደዚህ ብቻዬን አደለውም ለማለት ያህል ነው ይህንን ንምላችሁ እና እንደዚህ አይነት ሰዎች አሉ ሰፖርት የሚያደረጉ አንድ የሆነ ነገር ደከም ስትል ሰፖርት ያደርገዋል ኤነርጂ ይሰጡሃል በቃ በአይምሯቸውን ባላቸው ጊፍት ሁሉ ከጎን ናቸው እነዚህ አይነት ሰዎች እና ይልመሽም ይልማ በጣም የረዳኝ ሰው ነው በጣም ነው ቤተሰብ በጣም ደግሞ ትልቅም ገጣሚ ነው የቱ ጋና የተሰኘው አልበም እንግዲህ ብዙዎቹ ለኮንሰርት ና ለሚዚክ ቪዲዮ እንዲመች ተደርጎ የተሰራ ይመስለኛል እና እንደዛ አስበህበት ነው ወይ ሰራው እናንተ ደግሞ እንግዲህ ጃኖባ እንደሚታወቀው በኮንሰርት ያው ስቴጅ ማኔጅመንት በጣም ማንደኛ በጣም ፓወሩ በጣም ደስ ይላል እና ለዚህ ታስቦ ነው ወይ ይሄኛው አልበም የተሰራው አዎ እኔ ያው ሞስትሊ ላይቭ ፐርፎርማንስ በጣም በጣም የሚያስደስተኝ ላይቭ ስጫወተውን ሙዚቃውን ከስቱዲዮ በላይ ማለት ነው እና አሁንም በጉጉት ነው የምጠብቀው እነዚህ ሙዚቃዎች ፐርፎርም እስከማድረግ ድረስ ለሰው በመድረክ ላይ ና ምንድን ነው ኦፍኮርስ እንደዚህ ድራም ፓተርኑን ጊታሩን ቤሱን አንዳንድ ላይቭ ኢንስትሩመንቶች የገባሉ አሁን በተለይ ኤርሚያስ ሞላ ከሚባል በጣም ታለንትድ ልጅ ጋር የሰራውት ሙዚቃ አለ አሁን ልጅ ሚካኤል ፊቸር ያደረገበት ህልም መሳይ ሚል እንደገና ሰልስቲ አይዳ ሚል ሙዚቃ አለ ትሩ ስቶሪም ነው ይባላል ፊክሽንም ነው ይባላል ታሪኩ የአይዳ ታሪክ ማለት ነው ማአት አለ እነ ፓቫሮቲ ሁሉ ተጨውጠውታል ከእሱ ጋር የሰራቸው ሙዚቃዎች ላይ ኦሞስት ቤዝ ጊታር ብራስ ሴክሽን ኢቨን ከውጭ ፓርቲሲፔት ያደረጉ ብራስ ሴክሽን የትራምፔት ተጫዋቾች አሉ ከጀርመን ሀገር ቤዝ ጊታር ላይ ያሉ ማት ልጆች ጊታር አለ በጣም በቃ ያልሽኝን ላይቭ ፐርፎርማንስ ያልሽኝን ሀሳብ በመመልከት ነው ብዙ ሙዚቃዎች እንደዚህ አሁን ጆቫኒ ቤዝ ጊታር ላይቭ ነው የገባው አንድ ሙዚቃ ላይ ኤንዲ ቤት ዜማ ያቀናበረው ላይ ይሄ አሁን ለምሳሌ ትግረኛው ላይ አንድ ደግሞ እንትን የሚላለ የጽዮን ወርቅ የሚል ሙዚቃ አለ እንደዚህ እንደዚህ ያሉ ሙዚቃዎች ላይ ላይቭ ቤዝ ጊታሮች ምናም የተወሰኑ ገብተዋል እና የሚመች ነው በደንብ ርዕሶቹ ደስ ይላሉ የተለየ ናቸው አቅም ያላቸው ትርጉም ያላቸው ርዕሶች ናቸው በእንግሊዝኛ ሙዚቃ እናገኝህም ዘለግ ያሉ ቅጥሮ ያካተተ ምክንያቱም ማሳያዎቹ ስለሳየሳም ኮከዝ ጋር እንዴት ነው ሚዘበዛ የተገምክንያቱም ደስ ይሉኛል እነዚህ አሁን ለእኔም ሌላ ከውጭ ኢንስፓሬሽን ብቲኝ እንደነ ሳም ኮክ አል ግሪን ጆን ሌጀንድ እነዚህ እነዚህ በጣም ከውጭ ዘፋኞች ች ደግሞ ያደርጉኝ አርቲስቶች ናቸው እና ጊዜ ነው የእነሱን ክለብ ውስጥ ድሮ ስንጀምር ጀምሮ ምጫወተው የነበረው እና የሳም ኩክ ደግሞ በጣም በቃ ማይ ፌቨሬት ከነ ጋር ስንጫወተው ድራም ላይ ሆኝን የተጫወትኩት ድራም እየተጫወት ከአ ሴም ታይም ነው ደግሞ ለሌላ አይነት ስሜት ነው ያለው ለእኔ የሚሰማኝ ማለት ነው ለእናንተ ደግሞ እንዴት እንደሆነ ታቦታ እና ኦፍኮርስ ወደፊት ደግሞ ሀሳብ አለኝ ማለት እዚሁ ላይ እንዲቀር ብቻ አልፈልግም ሙዚቃችን ኢንተርናሽናሊ ሪኮግኒሽን እንዲያገኝ በጣም ትልቅ ምኞቴ ነው ስለዚህ አንዳንድ የተወሰኑ የእንግሊሽ ቨርሶች ያሉትን ዘፈኖች ልጫማምር ችላለ ወደፊት ብያምናለሁ እሱ ነገሩም ጥሩ ነገር ይሆናል አለም አቀፍ ጉዳዮች በደንብ ከፍ ለማድረግ እድል የሚገኝበት አይነት ስለሆነ ጥሩ ነገር ነው የድረሙ ስታነሳ ነበረ ከዚህ በፊት ሙዚቃዎችን ስንመለከት እንግዲህ ቦክስ ጊታር ይዞ መጫወት የተለመደ ነገር ነው ብዙዎቹም ሲያደርጉት ነበር እና ድረም እየተጫወቱ ግን መስፈን ትንሽ ለየት ያለ ነገር ስለሚኖሩ እሱ ላይ ጥቂት ነገሮች አካፍለን እስኪ ድራም እየተጫወቱ ያው እንግዲህ መስፈን ብዙ ጊዜ ድራሙን መጫወት ብቻውን ወይ መስፈን ያው እንትን ሊመስል ቀለል ሊል ይችላል ግን ሁለቱንም እያደረጉ ምክንያቱም ይህም ግራም ቀኝም እግርህም ቀኝም ግራውም እጅህም ቀኙም ግራውም ነው የሚጫወተው ድራም ላይ እንደገና በዚህ ውስጥ ድምፅን ዜማውን ጠብቀህ ምናም ግጥሙን ሳረሳ መስፈን እንትን ነው ግን አንድ ከተዋህደ ውስጥ አንኮንሽስ ነው የምታደረገው ይሄ ምን እየሰራ ነው ይሄ ምን እየሰራ ነው አትልም ድምፅህም የሚወጣው ዝም ብሎ ይሆናል እና ግን ያው ፕራክቲስ ይፈልጋል ሪሄርሳል ይፈልጋል ዴዲኬትድ መሆን ይፈልጋል እኔ ገና ነኝ ድራሙ ላይ ሞር በጣም መስራት እፈልጋለሁ ኢቨን ኮንሰርቶችም ላይ ድራም እየተጫወጥኩ ለማቅረብ የተወሰኑ ሙዚቃዎችን ለመስፈን ፍላጎት አለኝ ደግሞ አከናውነ ይሆናል እንግዲህ ድራም በጣም ተወዳደ ከሙዚቃርስ በጣም በጣም እኔ አሁን ኮራ ቢኖረኝ ነው ደስ ወደፊት ይኖረኛል ምን ምን ኮራ የምራብ አፍሪካን የሙዚቃ መሳሪያውን ኦኬ ኮራ ነው ይባላል እኔ ያላቀውም እሱ እና ቢኖረኝ ደስ ይለኛልምን ነው እዛ ሄድ ከዚህ ስትሪንግ የትም አለበ ማይዘን በጣም ደስ የሚል ሙዚቃ መሳሪያ ነው ስትማሪ ነው በጣም ካባሪ መስላል ግን በጣም ያው እጅ እንደ ፒያኖ እንደ ያስፈልገዋል ግን በጣም ኢንትረስቲንግ መሳሪያ ነው ብዙ ጊዜ አንደርስቲሜት እናረጋቸዋለን ባህላዊ ኢንስትሩመንቶቻችን ግን እነሱ ማለት አንድ ሙዚቃ ላይ ኢቭን ሞደርን ሙዚቃ ላይ ጣል ታረጋቸው እንደ ሬሲፒ ናቸው ኢትዮጵያዊነቱን የሚገልጹት እነሱ ናቸው እንደገና ደግሞ ያጣፍጡታል ለሌላ የቱ ጋና የተሰኘው አልበም የተጠቀምካቸው የሙዚቃ ስልቶች የተለያዩ ናቸው የዳንስ ሆል አለ አፍሮቢት አለ ሲምፎኒ አለ ሬጌ አለ እና ከኢትዮጵያዊ የሙዚቃ ቀለሞች ጋር ለማዋሃድ እንዴት ነው በጣም በጣም ደስ የሚል እንትን ነው ሀሳብ ነው ይሄ ምክንያቱም ኤኒ የሙዚቃ ስታይል ወይም ዣንራ ከኛ ሀገር ሙዚቃ ቅኝት ጋር በጣም ቢቀላቀል ሁሌ የሚመክረው ነገር ነው ለማንኛውም አርቲስት ምክንያቱም ያ ነው ዩኒክ የሚያደርገን ለሌላው አለም ሬጌ ሬጌ ፖፕላር ሙዚቃ ነው አለም ላይ ግን የኛ ማሲንቆ ገብቶበት ወይ ዋሽንት ገብቶበት ስሰማው ወይ ዜማው በቀኝት ውስጥ ተደባልቆ ስትሰማው ዋው ይሄ ዩኒክ ብለው ሌላውም አለም ጆሮን ይሰጠዋል ማለት ነው እና አሁን እንዳልሽው ላይ ዋሽንቶች አሉ ወደ ባቲ የሚጠጋ ቅኝት አለው አሁን ሲምፎኒ ያል ሹ አይዳ ያል ነው ቅድም እሱ ትዝታ ና አረቢክ ስኬል ቅልቅል ነው ታሪኩም ያ አረብና ኢትዮጵያ ኢጂፕትና ኢትዮጵያ ታሪክ በዛው üst ያለ ታሪክ ስለሆነ በዛው üst የተጠቃለለ ስሜት ነው ያለው ዜማውንም ስሰራው ይሄ አረቢክን የሚገልጸው ያኛው ኢጂፕሻኑን ፓርት የሚገልጸ ኢትዮጵያኑን ፓርት አይዳን የልልት አይዳን የሚገልጽ ትዝታ ማይነር ና አረቢክ ስኬል ቀላቂ ይሄን ይሰራውት አሁን ያልኩሽን ደግሞ አፍሮቢታውን ከዚህ በፊት ሄዘፍ ናይ ወደ ኔ የሚለው እሱ ላይ ደግሞ ሚክዋን እንደዚህ አይነት አብሮኝ ፊቸር ያደረገው ልጅ እንደዚህ ሂፕሃፕ አይነት እንደዚህ ዳንሶል አይነት ቢቶች ላይ ነው ብዙ ጊዜ የሚሰራው የእሱን ዘፈኖች አስታውሱ እንደሸግ ሸጊቱ ምናምን ምናምን እና እሱን እዚ ላይ ሲገባ ያው የዳንሶር ስሜት አለው እንደገና የአፍሮቢት ስሜት አለው እሱ ላይ ደግሞ አምባሰል ነው ዜማው የገሬ ባለም ቆንጆ ይሄ አምባሰል ነው ቅኝቱ እና ልክ አሁን የተለመደው የአፍሮቢት ሙዚቃዎች አለዋል ምንሰማቸው አፍሪካ ውስጥ እነሱን ወደኛ ያንን ሳውንድ ወደኛ አረግ ነው ማለት ነው አምባሰል ስናረገው እንደዚህ እንደዚህ የቀላቀልን የሰራ ናቸው ና ዩኒክም ለማድረግ ነው እንደዛ የሰራት ቆንጆ ነው በጣም የሙዚቃ ኢንዱስትሪም ካነሳን እንግዲህ አልበም የሚፈራበት አይነት ነው ብዙ ጊዜ የሚወስድ አይነት ነው እና አልበም ይዘው የሚመጡ ሰዎች ደግሞ የተለየ ነገር ይዘን እንመጣለን ብለው ስለሚያስቡ በአንተ በኩል ምን አበረከትኩ ለኢንዱስትሪ ብለ ታስባለ በእኔ በኩል ያው እንግዲህ አንዳንድ ሙዚቃዎችን ሰምታችሁ ከሆነ አሙሽ የሚለው ሙዚቃ ለምሳሌ ቲፒካል አሬን ቢ የቦይስ ቱሜን የምናምን አይነት ስሜት ያለው ሙዚቃ ሆኖ እዛም ላይ ማሲንቀዋለች መጀመሪያ ሲጀምር ምትለውን እሷን እንደ ጊታር አድጎ ነው አዲንቆ ማሲንቆ የሚጫወተው ልጅ የተጫወተው እና ያንን እንዴ ነው አሁን የተለመደው በጊታር ያሉትን ሜሎዲዎች እንደዚህ አሬን ሙዚቃ ላይ የምሰማውን ስሜት ልክ በትራዲሽናል ስሜት አድርጎ ማውጣት ይህንን ሳሆን እንትን ብያ አስተዋጽኦ አድርግ ያለው እኔ ብቻ ሳልሆን ያምሉ ሞላም ያቀናበረው ምክንያቱም ያምሉ በዜማ በግጥም በአሬንጅመንት ተሳትፏል ብዙ ሙዚቃዎች ላይ እና በጣም ታለንትድ አዲስ ሳውንድን ይዞ እየመጣ ያለ ልጅ ነው እና ይሄንን ሳውንድ በአልበሜ ውስጥ አሁን እንዳል ነው በን በማድረግ እነዚህን ቅኝቶቹን ምቶቹን ለአለም አዲስ ሳንድ ለኢትዮጵያ ብቻ አይደለም አሬንቢ በዚህም መጫወት እንችላለን የሚለውን ለአለም እያስተዋወቅን ነው ብያምናለው ይሄንን ይዥ ያቀርብ ያለው ማለት ትችላል ሰአት ኑሮን ሰፋ ያለ ጊዜ ውስጥን ደግሞ ከዚህ በላይ ብንጫወት ደስ ይለናል እጅግ አድርገን እናመሰግናለን። እዚህ ድረስ ስለመጣህና የቱጋህንህን አልበምህን ስላስተዋወክልን ስለነገርክልን እጅግ አድርገን እናመሰግናለን አሁንም በመግቢያችን እንዳደረግ ነው በሙዚቃ ብንሰበመባበት ደስ ይለኛል ከዛ በፊት ማለት የምትፈልገው ነገር ካለ ብለክ ያው ከዛ በፊት ሁሉንም ለመላው የኢትዮጵያ ህዝብ አሁንም እንኳን አደረሳችሁ ለክርስትና እምነት ተከታዮች ሀገራችንም ሰላም ፍቅር ያብዛልን እላለው ጉምጉምናሳውሳቸውጉምጉምእ ምንድ ነው ጉም ጉም በባዶ ምንድ ነው ፍቅር ላይ በረዶ ምንድ ነው ማልቀስራ አስተኩሶ ወዴት ነው አፍርሶ ምሰሶ ሳይጎድል ጎተራ ሳያንዣ ተራበተራ ተራ በተራ የገባነውን ቃል ናስባዳ ሳይጎድል ጎተራ ሳያንዣ ተራበተራ ተራ በተራ የገባነውን ቃል ናስባደራ እያላችሁ ብ ይቀጠሉትናል በጣም እናመሰግናለን ተመልካቾች አብራችሁ ስለነበራችሁ እናንተ ቀልብ እናመሰግናለን የቱ ጋርነን ተጋብዛችኋል በያላችሁበት እንድትሰሙት እንዲሁ እንጋብዛችኋለን ዲበን በጣም እናመሰግናለን እኔም በጣም አመሰግናለሁ ከየቱ ጋርነ እኔ ሰልስታ ሄዳ እንጋብዣችኋሉ ራደመስን ሆናችሁ ብትሰሙት ጥሩ